ስልካችን ላይ ወይም ኮምፒውተራችን ላይ ኢሜይላችን አንድ ጊዜ ሎጊን ካደረግነው ሁሉ ጊዜ ፓስወርዱን ስለሚያስታውሰው ደጋግሞ ፓስወርድ አስገቡ እያለ አይጠይቀንም እና ለረጅም ጊዜ ፓስወርዳችንን ደግመን ሳናስገባ ያን ኢሜይል ልንጠቀመው እንችላለን። የሆነ ሰዓት ላይ ግን ሌላ ዲቫይስ ላይ ሎጊን ለማድረግ ከፈለግን ፓስወርዳችንን ማስታወስ ይጠበቅብናልና ለረጅም ጊዜ ሳንጠቀመው ስለቀረን ፓስወርዳችንን ልንረሳው እንችላለን። ጤና ይስጥልኝ አንድምታ ቤተሰቦች፣ የአንድምታ ዩቲዩብ ቻናላችን ነው። በዚህ ዩቲዩብ ቻናል የተለያዩ ትምህርታዊ ቪዲዮዎችን እንዲሁም ቴክኖሎጂ ነክ ጥቆሞችን ይዘንላችሁ እንቀርባለን። በዚህ ቪዲዮ የጂሜል ወይም የኢሜይል አካውንታችንን ብንረሳው እንዴት ሪከቨር ማድረግ እንደምንችል ይዘንላችሁ ቀርበናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። የኢሜይል ፓስወርዳችንን ማንኛውም ሰዓት ላይ ልንረሳው እንችላለን። ከዛ በተጨማሪ ደግሞ ሌላ ዲቫይስ ላይ በጣም በተደጋጋሚ ሌላ ሰው ለመግባት ከሞከረ የኢሜይል ፓስወርዳችንን እንድንቀይር ራሱ ጂሜል ያስገድደናል። በዛን ሰዓት ሌላ ፓስወርድ ማስገባት ይኖርብናል። አሁን በአጋጣሚ ብንረሳው እንዴት ሪከቨር እንደምናደርግ እናያለን። ኤኒ ብራውዘር ከፍተን ጂሜልን እንከፍትና ኢሜይል ኦር ፎን የሚለው ላይ ኢሜይላችንን እናስገባለን። ኢሜይላችንን በዚህ መልኩ እናስገባና ኔክስት እንለዋለን። ኔክስት ካልን በኋላ እዚህ ፓስወርድ ላይ አስገቡ ይለናል። የሆነ ዝም ብለን ሳምቲንግ ብንሞክር ሮንግ ፓስወርድ ይለናል። ከረሳችሁት forget ፓስወርድ የሚለውን ተጠቀሙ ይለናል። እዚች ጋር forget ፓስወርድ የምትል ኦፕሽን አለች። እሷን አንድ ጊዜ ክሊክ እናደርጋለን። እሷን ክሊክ ስናደርግ ይሄንን ኢሜይል በምንከፍት ሰዓት ስልክ ቁጥር አስገብተናል። እዛ ስልክ ቁጥር ላይ ቴክስት ልላኮይ ብሎ ቬሪፊኬሽን ኮድ እንዲያስገባልን ይጠይቀናል። የስልኩ መጨረሻ እዚህ ጋር የምናየው ትክክል ከሆነ ቴክስት ብለን እንጽፋለን። ስልካችን ከሌለ ደግሞ I don't have my phone ብለን ሌላ ኦፕሽን ላይ እንሄዳለን። ለአሁን ወደ ስልኩ ቴክስት እንዲልክ እናርገው። ቴክስት የሚለውን በተን አንድ ጊዜ እንጫናለን። አሁን ወደ ስልካችን ቴክስት ይገባል። እሱን ቴክስት ነው እዚህ ጋር የምናስገባው። ስልካችን ላይ አሁን ቴክስቱ ገብቶልናል። ጂ ብሎ የሚጀምር ቬሪፊኬሽን ኮድ ይገባልናል። ያው እዚህ ጋር ኮዱን አግኝቻለሁ። ስልኬ ላይ የገባልኝ ቴክስት እዚህ ጋር አስገባለሁ። ጂ የምትለውን ራሱ ስላስገባት አላስገባትም። 74258 የሚል ቬሪፊኬሽን ኮድ ነው የገባልኝ። እሱን ጽፌ ኔክስት እላለሁ። ከዛ እዚህ ጋር አዲስ ፓስወርድ እንዳስገባ ይጠይቀኛል። አዲሱን ፓስወርዴን አሁን ደግሞ የምረሳው መሆን የለበትም። አስገባለሁ አዲሱን ፓስወርዴን። እዚህ ጋር ኮንፊርም አደርጋለሁ። አዲሱን ፓስወርዴን ካስገባ በኋላ ሴቭ ፓስወርድ እለዋለሁ። ከዛ ሴኩሪቲ ቼክ አፕ ይመጣል። your devices የዚህ ላይ ሎጊን ያደረጉ ዲቫይሶችን እዚህ ጋር ይዘረዝርልኛል። እዚህ ጋር አንድ ኮምፒውተር ብቻ ነው ሎጊን ያደረገው። ከዚህ ውጪ ከሌላ ቦታ የሆነ ሰው አክሰስ አድርጎት ከሆነ ሁሉንም ዲቫይሶች እዚህ ጋር ይዘረዝርልኛል። ከዛ ውስጥ አዲስኛ ማናውቀው ዲቫይስ ካለ ያንን ማስወጣት እንችላለን። ከዚህ ላይ ገብተን ሴኩሪቲ አክቲቪቲው በዚህ በ28 ቀን ውስጥ እዚህ አካውንት ላይ የተደረጉ አክቲቪቲዎችን ያሳየናል። በዚህ ሰዓት ላይ ፓስወርዱ ተቀይሯል ይላል። በዚህ ሰዓት ላይ አዲስ ሳይን ኢን ተደርጓል ከዊንዶውስ ላይ ይለናል። በዚህ ሰዓት ላይ ደግሞ ሪከቨሪ ፎን ተደርጓል ይለናል። እዚህ ጋር አንፋሚሊየር አክቲቪቲ ካየን የሆነ ሰው ሀክ እያደረገን ስለሆነ አንዳንድ ሴኩሪቲ እንትኖችን ማስገባት ይኖርብናል ማለት ነው። እዚህ ጋር ቬሪፊኬሽን ሜተድ ስልካችን ነው። ስልካችን ብቻ ነው ያለው። ሪከቨሪ ኢሜይል አላስገባን። እዚህ ጋር አሁን በአጋጣሚ ይሄንን ኢሜይል በመንከፍት ሰዓት አክሰስ ልናደርገው እንችላለን። ወይ በጓደኛችን በሆነ ሰው ስልክ ሊሆን ይችላል የከፈትነው፣ በራሳችንም ስልክ ሊሆን ይችላል የከፈትነው። ግን ከሆነ ጊዜ በኋላ ስልክ ላናገኘው እንችላለን፣ ሊጠፋብን ይችላል። የጓደኛችንም ከሆነ ምናልባት በዛን ሰዓት ያን ጓደኛችንን ላናገኘው እንችላለን። ስለዚህ በሪከቨሪ ፎን ነምበር ብቻ ኢሜይልን መጠቀም ሴፍ አይደለም። ስለዚህ ሪከቨሪ ኢሜይል አድሬስ እንደተጨማሪ ማስገባት ይኖርብናል። አሁን ሪከቨሪ ኢሜይል አድሬስ እዚህ ጋር አድ ብለን እናስገባለን። ሪከቨሪ ኢሜይል አድሬስ በዚህ መልኩ እናስገባና ኔክስት እንላለን። ከዛ ሪከቨሪ ኢሜይል አድሬስ ስናስገባ እዚህ ጋር የዚህ ኢሜይል አድሬስ ባለቤት ጋር ቬሪፊኬሽን ኮድ ይገባለታል። ያን ቬሪፊኬሽን ኮድ አሁን ያንን ኢሜይል አክሰስ ማድረግ የምንችል ከሆነ አሁን እዚህ ጋር ማስገባት እንችላለን። አሁን ግን አክሰስ ማድረግ ማንችል ከሆነ ቬሪፋይ ሌተር ብለን ማለፍ እንችላለን። ደን እንላለን። እነዚህ ነገሮች ካየን በኋላ ኮንቲኒቲው ጂሜል እንለዋለን።
በዚህ መልኩ ወደ ኢሜይላችን ደግመን ተመልሰን ገብተናል ማለት ነው። ፓስወርዳችንን በማንኛውም ሰዓት ብንረሳው መልሰን ማግኘት እንችላለን። አዲስ ኢሜይል መክፈት አያስፈልግም። ራሱን ኢሜይል ደግመን መጠቀም ስለምንችል ይሄንን ሜተድ ተጠቅመን ፓስወርዳችንን ደግመን ማግኘት እንችላለን። ይሄንን ቪዲዮ ከወደዳችሁት ላይ አስተያየትና ጥያቄ ካላችሁ ደግሞ ኮሜንት ቦክስ ላይ ጻፉልን። ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክቷን በመጫን ልክ እንደነዚህ አይነት ሌሎች ጠቃሚ ቪዲዮዎችን በመለቅሳት እንዲደርሳችሁ ከወዲሁ ጋብዛለን። ስለተከታተላችሁ እናመሰግናለን። ሰላም ቆዩልን።